ኦኬ ምናልባት የምታስተውሉ ከሆነ የመቶ ቀን ቻሌንጃችን ከተጀመረ ኦሬዲ 1 ወር አልፎታል። ነገር ግን ዛሬ ልነግራችሁ የፈለኩት ምንድነው እኔ ይሄንን ቻሌንጅ ሳደርግ በጣም ብዙ ነገሮች ላይ ስትራግል አድርጌያለሁ። ምናልባትም ደግሞ ይሄኔ እናንተም አብራችሁ ስትራግል ካደረጋችሁ ሆፕፉሊ የሚረዳችሁ ነገር ነው የምነግራችሁ። but really በደንብ አድርጋችሁ እንድታዳምጡ የምፈልገው ነገር ምንድነው እንደምታውቁት እንግዲህ የመቶ ቀን ቻሌንጅ ዋናው አላማውና ሀሳቡ አዲስ አመት ሲመጣ አዲስ ሰው ለመሆን ከመጣር ይልቅ አሁን እቺን ክረምት እንደ ፕራክቲስ ለመያዝ ነው ማለት ሞዴል ካለብን ማጥፋት ካለብን whatever it is አሁን ላይ ሞክረናው ኦሬዲ ራሳችንን ለውጠን አዲስ አመት ሲገባ ኦሬዲ ያንን ሰው እንሆናለን ማለት ነው። but your girl has been like በጣም struggling especially ራሴን ከመለወጥ ጋር በነገራችን ላይ ነገ ልደቴ ነው yeah I don't know what this is, you know, we just have to roll with it. But ነገራችን ላይ ገና አዲስ ከሆናችሁ this is the vibe, እሺ? Welcome. So yeah, ላለፉት ጊዜያቶች በጣም I was really struggling, especially ደግሞ አሁን የኛውን አዲሱን ልደቴ ወይም ደግሞ አዲሱን አመት ስገባ really ብዙ ነገሮችን ወደ ኋላ ትቼ ነው መግባት የምፈልገው። በጣም ብዙ ነገሮች አሉ ባገጆች እስካሁን ደስ ያስኳቸው እና እነዛ ነገሮች really ጥዬ መምጣት ፈልጋለሁ። and መቶ ቀን ቻሌንጁን ደግሞ ሳወጣ already plan አለኝ። ከነዛ ውስጥ almost already እያሳኳቸው ያሉ ነገሮች አሉ ግን really በጣም ወደ ኋላ ያዘኝ ማአት ነገር አለ። ስለዚህ አይቶት በዛሬ ቪዲዮ ላይ እኔ ወደ ኋላ እንድቀር ያደረጉኝ ነገሮችን እና እንዴት እነሱን ነገሮች overcome እንዳደረኩ ነግራችኋለሁ ማለት ነው። so yeah I know this has been በጣም long ass የሆነ intro but you get the point አይደለ? so let's get to it. የመጀመሪያው በጣም ወደ ኋላ ስላክ እንዳረገ ያረገኝ ነገር ምንድነው ታውቃላችሁ? ሶሻል ሚዲያ ላይ መጣር and I'm telling you it's not like የሆነ 1 ሰዓት 2 ሰዓት ነገር ሁሉ አይደለም I'm talking about 5 ሰዓት። ሌላኛው ደግሞ like immediately ከእንቅልፌ ስነሳ the first thing የማረገው ነገር በቃ ስልኬ ላይ መጣር ነው። ስክሮል አድርጋለሁ የፈረደበት ቲክቶክ አለ የመሳሰሉ ነገሮች and to be honest emotionally ሰሞኑን ትንሽ ሙዲ ነበርኩኝ። ስለዚህ ሶሻል ሚዲያ was my comfort zone. so ምናልባት እናንተም ካላችሁ በተለይ ሶሻል ሚዲያ ላይ mindlessly ስክሮል የምታደርጉ ሰዎች ካላችሁ ሶሻል ሚዲያ ላይ በጣም addicted ሆናችሁ እንዴት ነው ራሳችሁ ሉዝ ራሱ እስከምታረጉ ድረስ to the point ፀሐይ እንዴት ነው መታ ሃይ ብላችሁ like ጨረቃ ድጋሚ ሃይ ሚላችሁ ነገር ከሆነ ማለት ነው። so I was in that too. ስለዚህ ብቻችሁን አይደላችሁ። so to be honest ከዛ ነገር snatch out እንደሆነ ያደረገኝ ነገር ምን ታውቃላችሁ? በተቻለኝ መጠን every time ሶሻል ሚዲያ ላይ ስገባ የምጠቀመው አንድ ሜተድ ምንድነው አልጎሪዝሙን በተቻለ መጠን ማስተካከል ነው። ማለትም ለምሳሌ ምናልባት ቲክቶክ ላይ ስትገቡ የምታዩት ነገር እንዳለ ስለ ወሬ ከሆነ ወይ ገሌ እንደዚህ ያደረገሻል ገብታችኋል የማይጠቅም ነገር ከሆነ obviously ያ like attentionአችን ወይም ደግሞ ሁሉ ነገራችን ብቻ እዛ ውስጥ አታችን ነው ያደርገናል። so እኔ ከዚህ ነገር snap out ያረኩበት አንደኛው መፍትሄ እንዴት መሰላችሁ? አሁን ለምሳሌ ቲክቶክ ላይ there's like following page እና for you page አለ አይደለ? so usually እኔ like following page ላይ እንደምታውቁት እንግዲህ የሚመጣው ነገር ሁሉ ይመጣል። ስለዚህ ወዲያውኑ ወደ following page ላይ ሄዳለሁ። so ወደ following page ላይ ስገባ እዛ ቦታ ላይ የምከተላቸው ሰዎች really እኔን uplift የሚያደርጉ በጣም energized እንደሆነና like motivated እንደሆነ የሚያደርጉኝ ሰዎች ስለሆኑ እነሱን አይቼ like ወዲያውኑ snap out አደርጋለሁ ማለት ነው ከዛ ነገር። so እንደነገርኳችሁ እናንተ ብትሆኑ አልጎሪዝማችሁ ቲክቶክ ኢንስታግራም whatever it is ምን እንደሆነ አላቅም but በጣም addicted እንድትሆኑ ካደረጋችሁ አንደኛው ሜተድ ይሄንን ተጠቀሙ። instead of randomly ሰዎችን ከምታዩ ፎሎ የምታደርጓቸው ሰዎች ብቻ እዩ። ምናልባት ደግሞ ሶሻል ሚዲያ ላይ በጣም addicted ነኝ የምትሉ ሰዎች ካላችሁ ጋይስ እንደነገርኳችሁ ዲሊት ማድረግ ሶሻል ሚዲያ is not an option. instead ያንን ነገር መቀየር ትችላላችሁ። so for me ያንን ነገር ነው ያደረኩት እና really ሰርቶልኛል። ስለዚህ yes አንዳንድ ሞመንቶች አሉኝ still like ራሴ አውቄ ሄጄ ሶሻል ሚዲያ ላይ መጣደበት አለ but እንደነገርኳችሁ YouTube ላይም and then TikTok ላይም አልጎሪዝሜን በረምብ አድርጌ ስላስተካከልኩት just ያ ነገር ወዲያውኑ snap out እንዳደረግ ያደርገኛል። ሁለተኛው ደግሞ ምንድነው መሰላችሁ እና having clear የሆነ የምትተኙበትና የምትነሱበት ሰዓት። so if you don't have like clear የሆነ like እንዴ ነው regular የሆነ time የምትተኙበትና የምትነሱበት then you guys are ገብቷችኋል ምንም ይሆንላችሁ ነገር የለም። so for me ምንድነው መሰላችሁ usually I notice especially እንደዚህ slump ውስጥ ልገባ ከሆነ ወይም ደግሞ unmotivated ከሆንኩኝ ወይም ደግሞ ምናልባት ያቀርኩትን ነገር እስከናካቴው ለመተው ሳስብ just ካልጋ ያለነሳም basically ያንን ነገር ነው ማረጋው። so ከዛ ነገር ለመውጣት ሳስብ the first thing ያረኩት ነገር ምንድነው መሰላችሁ is የምተኛበትና የምነሳበትን time regular እንዲሆን አደረኩኝ። so usually አሁን ለምሳሌ ጠዋት ከሆነ ጂም የሚሄደው usually I need to get up like 11 ተኩል ሲል ጂም የማልሄድ ከሆነ ደግሞ 12 ተኩል ሲል እነሳለሁ። ነገር ግን kind of እንደዚህ አይነት ባድ የሆነ habit ውስጥ ስገባ አንዳንዴ 2 ሰዓትም 3 ሰዓትም እነሳለሁ and ያ ደግሞ የሚሆነው ማታዬ ጥሩ ካልሆነ ነው። especially በጣም እኔ ጠዋቴ affect የሚሆነው ማታ
ቢያንስ ከመተኛቴ በፊት ያለኝ ታይም መጥፎ ከሆነ ነው። ያ ደግሞ የማደርገው እንደምስላችሁ አሁን ለምሳሌ እንደነገርኳችሁ there are some things that I'm going through እና ያ ነገር አይሙሬ ላይ ሲሆን መተኛት አልፈልግም ምክንያቱም አይሙሬ እንዴ ነው ሸዳውን አያደርግም። ስለዚህ ምንድነው ማድረገው just ሶሻል ሚዲያ ላይ ሄዳለሁ ስክሮል አደርጋለሁ and ሰዓቱ ሳላቀው 6 ሰዓት 7 ሰዓት 9 ሰዓት የሚሆንበት ሞመንቶች ይላሉ ከማታ ነው ማውራው። ስለዚህ even like ማታዬ ልክ እንደዚህ ከሆነ then imagine አድርጉ ቀኔ ምን ሊሆን እንደሚችል። ስለዚህ ምናልባት እናንተም ማለት ነው to be honest like motivated መሆን ከፈለጋችሁ ወይም ደግሞ even ስራችሁን ነገር ማድረግ ከፈለጋችሁ usually having regular time of waking up and sleeping that's it you're good okay so ለኔ ሰራልኝ ነገር ይሄ ነው እናንተም ተሆኑ ፕራክቲስ አድርጉትና let me know in the comments የትኛው እንደሚሰራላችሁ። ሶስተኛ ደረጃ ደግሞ ምንድነው መሰላችሁ like keeping wrong people around you so እቺኛው ፓርት ላይ ከዚህ በፊት already አውርቼበታለሁ ስፔሻሊ ጓደኛ ላይ ሲመጣ ማለት ነው። በነገራችን ላይ ስለ ጓደኛ already ፖድካስት ላይ ሰርቻለሁ ቪዲዮ ኤዲት አድርጌ በቅርቡ ፖስት አደርጋለሁ እሱም እንዳያመልጣችሁ። so ጓደኛ ላይ ሲመጣ for me በተቻለ መጠን everybody cut out ነው ማድረገው especially currently ባለኝ situation ማለት ነው except like አንድ best friend ብቻ ናት ያለችው you will meet her maybe የበርዝዴይ vlogs ሰራላችሁ ከሷ ውጪ ግን ሌሎች እንዳለ I cut them out ለምን መሰላችሁ usually they drain my energy እና እንዴት ነው እወዳቸዋለሁ it doesn't mean እጠላቸዋለሁ በነገራችን it's just that currently whatever we had it's not gonna help me የሚለው ነገር ነው። ስለዚህ ለኔ እንኳን ያን ያህልም significant የሆነ ነገር የለውም ግን ለእናንተ ማለት ነው ጓደኛ ካላችሁ ያ ጓደኛችሁ እናንተ ሞቲቬትድ እንድትሆኑ ራሳችሁ ላይ እንድትሰሩ ፑሽ የሚያደርጓችሁ ከሆነ ግድ የለም በዚህ ክረምት ላይ አንድ ጊዜ አቁሟቸው like hey you know what በዚህ ክረምት ላይ አንዴ ፖዝ እናድርግ next year ላይ እንገናኛለን በሏቸው። for me ሰራልኝ ነገር ነው but I don't know ለእናንተ ስራ ግን definitely cut them out እሺ አያስፈልጉም to be honest። በአራተኛ ደረጃ ደግሞ በጣም እዚህ ነገር ላይ እኔ በጣም ብዙ ነገሮችን ያጠፋሁት ምንድነው መሰላችሁ is comfort will kill you simple as that comfort will kill you I'm not talking about even like comfort ህልማችሁን ይገላል comfort like ማድረግ ያለባችሁ ፖቴንሻላችሁን ይገላል ምናምን ነገር ብቻ ሳይሆን like comfort zone actually like immediately physically ማለት ይችላል አንዳንድ ጊዜ like it will kill you like you have no idea usually ቤት ውስጥ ተቀምጬ ምናምን ነገር I don't want to do this alone like አትኮ to do list አለኝ ጽፌዋለሁ እኮ ፕላን እኮ አድርጌዋለሁ everything ግን no I don't want to do this or ምናልባት ይሄኔ ፊልም እያየሁ ከሆነ የጀመርኩት ሾው በጣም I like it or ገብቷቸዋል and እሱም ብቻ ደግሞ ሳይሆን በጣም ኖቲስ ያደረኩት ነገር ምን ተቀላችሁ ምግቤ ላይ so I have this comfort meal which is sambusa kill me I really love sambusa እና sambusa like መብላት ስጀምር to be honest ሌላ ምግብ ምንም ትዝ አይለኝም I don't know why it's like ዘይቱ መስሩ ምናምን ነገር like በረም አድርጎ ነው ሙልት የሚያደርገኝ እና ሌላ ምግብ አይቻለቅም እና you will not believe me ስነግራችሁ almost ለስንት 2 ሳምንት ምግብ ኩክ አድርጌ አላውቅም the only ቀለብ that I'm eating right now is that so yeah like ራሴን publicly ያዋረድኩ ነው to be honest ግን ያ ይገባኛል ምንም ነገር ብትሉኝ to be honest ይገባኛል እሺ like honestly so yeah እነዚህ አራቱ ነገሮች really በጣም ኃይለኛ ኢምፓክት ነበራቸው እኔ ላይ especially መሆን የምፈልግበት or even መድረስ የምፈልግበት ደረጃ ላይ እንዳልደርስ ማለት ነው so ምናልባት እናንተም ሼር ልታደርጉ ትችላላችሁ እንደነገርኳችሁ የመጀመሪያው ነገር is like mindlessly scroll የምታደርጉ ከሆነ ሁለተኛው ደግሞ ምናልባት የምትነሱበትና የምትተኙበት ተመሳሳይ ታይም ከሌላችሁ ሶስተኛው ደግሞ መጥፎ ሰዎችን around you keep የምታደርጉ ከሆነ and በአራተኛ ደረጃ ደግሞ ኮምፎርታችሁን የምታስቀድሙ ከሆነ እስካሁን ድረስ ጋይስ የምር ብዙ ነገር እያመለጠ ነው በሄይ ይሄን ቪዲዮ ስሰራላችሁ ጋይስ don't feel ashamed እሺ እኔ ይሄን ነገር ፐብሊክሊ እንደዚህ መጥቼ ስነግራችሁ ይሄን ነገር አጥፍቻለሁ so እንደዚህ ነው ፊክስ እያረኩት ያለሁት ነው አይደለ so እናንተም እንደዛ ነው እንድታስቡ ፈልገው እሺ still time አለን በነገራችን ላይ 60 ቀን አለን so don't worry በ60 ቀን ውስጥ ብዙ ነገር ይደረጋል ይቺ ጊዜ እንዳታመልጣችሁ and any kinds of help የምትፈልጉ ከሆነ ደግሞ የቴሌግራም ቻናላችን still እናንተ ክፍት ነው go ahead and join it and yeah በሚቀጥለው ሳምንት ደግሞ I will do vlog okay for my birthday yeah all right well actually ጥያቄ ልጠይቃችሁ ነበር ግን የቪዲዮ ፖስት ሲደረግ probably already ያንን birthday አልቋል ብቻ yeah anyways I'll see you there okay yeah መልካም ቀን bye